سلام انا استلين هندمنا لاتشو سمي ليو يبالال يا سنامي جبالوم ياني هولي بيا سامنتو بدناتي تدقفو يا مجاكا مرحتو تشني جيك اربالو زاري جيمت اوت يا ورابا همامن انديت بامجب مك انس اندمن نشلنا بزلك انس دمو انديت مطبات اندمن نشلو ابراتشن كويو بزو سيتوش اني نمجامرو يورابا بميمتا باتكيزي ابروت يميمتا همم على يهود قرطات يراس متات يجر قرطمات يوجب يجن همم ليلو تشمالو ايفن كتمرت بيت كسراس كمقرات يتلايو بروغراموچن مسكمسرز درس اندرسالن ይህንን ህመም ለማስታገስ አብዛኛውን ጊዜ ሪከመንድ የሚደረጉ መድኃኒቶች አሉ ልክ እንደ አይቦፕሮፌን አድቪል እና ሌሎችም በርዝ ኮንትሮል ፒሎችም አሉ እነዚህ መድኃኒቶች ለህመሙን ለጥቂት ጊዜ የሚያስታግሱ ቢሆኑ ለዘላቂነት ግን ህመሙን የሚያቆሙ አይደሉም በተለይ ደግሞ በምንወስድበት ጊዜ እነዚህን መድኃኒቶች ይዟቸው የሚመጡ ሳይድ ኢፌክት አሉ በጣም ያደክማል ያቅለሸልሻል ወደ ላይ ወደ ታች ይላል ብዙ ሳይድ ኢፌክቶች አሉት ያ ሁሉ በየወሩ ደግሞ እነዚህ መድኃኒቶች ሲወሰዱ የራሳቸው የሆነ መጥፎ አሉታዊ የሆነ ጎን አላቸው ማለት ነው ስለዚህም በተፈጥሯዊ መንገድ በመገብ እንዴት አርገን ይሄንን ህመም መቀነስ እና ደግሞ ወደፊት ማስወገድ እንደምንችል ነው ዛሬ ስለሱ ነው ይዤ የመጣሁት በፔሪድ ጊዜ የሚመጣው የሆድ ህመም የሆድ ቁርጠት እና ሌሎችም የሚከሰተው ያው እንደተማርነው እንደምናውቀው በየወሩ አንዲት ሴት ደም የሚፈሳት ጽንስ ባልተፈጠረ ጊዜ ነው እስከዛ ድረስ ማህፀናችን ለጽንስ ነበር የሚዘጋጀው ጽንስ በማይፈጠርበት ጊዜ ለጽንሱ የተዘጋጀው ነገሮች በሙሉ እንደ ቆሻሻ በደም መልክ ይወጣሉ ማለት ነው በዚህን ጊዜ ቆሻሻው እንደ ደም በሚወጣበት ጊዜ prostaglandins የምንላቸው ኬሚካል አሉ እነዚህ ኬሚካሎች ማህፀናችን እንዲቆማተር እንዲጨመቅ ደሙ እንዲወጣ ማለት ነው ያደርጋሉ ነገር ግን ሲበዙ ደግሞ በማህፀን አካባቢ ያሉትን የተለያዩ ደም ስሮች ስለሚበጣጥሱ ስለሚጫኑ ትልቅ የሆነ ህመም ይፈጥራሉ ማለት ነው የምንወስዳቸው ማስታገሻዎች እነዚህን ፕሮስትግላንዲኖች የሚቀንሱ እንዳይበዙ የሚከላከሉ እንደዚህ አይነት ህመም እንዳያመጡ የሚያደርጉ ናቸው ስለዚህ አሁን ቀጥሎ ማወራቸው የምግብ አይነቶች እነዚህን ፕሮስትግላንዲኖች የሚቀንሱ ናቸው ይህንን ቪዲዮ ለማዘጋጀት ስነሳ መነሻ ሐሳብ የሆነኝ አንድ ጥናታዊ ጽሑፍ አለ በቅርብ ባንዲት ያንግ በሆነች ልጅ የተሰራ ነው የመጀመሪያ ዲግሪዋን መመረቂያ ጽሑፍ ላይ ነው የጻፈችው እንዴት ምግብ የፔሪድን ህመም መቀነስ እንደምችል ነው የተለያዩ ጥናቶችን አገላብጣ የሰራችው ጥናታዊ ጽሑፍ ነው ጥናታዊ ጽሑፏን በሃያ ጥናቶች ላይ መሰረት አድርጋለች እነዚህ 20 ጥናቶችንም በእንደዚህ አይነት ነገር ላይ ያጠነጠኑ ናቸው እኔ መስማማባቸው ነጥቦች አሉ በጣም ጥሩ የሆኑና የሚያሳምኑ የመጀመሪያው ምንድነው አመጋገብ ትልቅ አስተዋጽኦ ወይንም ሮል እንዳለው ነው ሁለተኛው ደግሞ
ማስወገድ ያለብን ነገሮች ናቸው። ጥናቶቹ እንደሚያመለክቱት ለዚህ ለህመም ለፔሪድ ህመም የሚዳርገን አንዱ ኦሜጋ 6 ፋቲ አሲድ የሚባለው ነው። የሱ መብዛት ነው። በነገራችን ላይ ኦሜጋ 6 ፋቲ አሲድ በጣም ለጤናችን በጣም አስፈላጊና ጥሩ ነው። በተለይ ደግሞ ለጸጉር እድገት ለጥፍር እድገት በጣም ይጠቅማል። ነገር ግን ሲበዛ ደግሞ አደጋ ያመጣል ወይንም ደግሞ ሰውነታችን እንዲቆጣ ኢንፍላሜሽን እንዲከሰት ያደርጋል። የቀደም የተነጋገርነውን የፕሮስት ግላንዲን ኬሚካልን በብዛት እንዲመረት እንዲበዛ ያደርጋል ማለት ነው። ስለዚህ ከኦሜጋ 3 ፋቲ አሲድ ጋር የኦሜጋ 6 ፋቲ አሲድን መጠን ማመጣጠን ይኖርብናል። ኦሜጋ 6 ፋቲ አሲድ የሚገኘው በተለይ ደግሞ የፔሪድ ህመም እያመጣ ያለው ከእንስሳት ተዋጽኦ የሚገኝ ምግቦች ላይ ነው። ለምሳሌ እንደ ስጋ ላይ ማለት ነው። ሌላም አለ ከእጽዋት ዘይት፣ በዘይት የተሰሩ ምግቦች፣ በከፍተኛ በሆነ ዘይት ግሪሲ ፉድስ የምንላቸው እነሱን ያጠቃልላል ማለት ነው። ስለዚህ ከኦሜጋ 3 ፋቲ አሲድ ጋር መመጣጠን አለበት። ስለዚህ እነዚህን ምግቦች ማስወገድ አለብን፣ ስጋን እና ደግሞ ዘይት የበዛባቸውን ምግቦች። ሌላው ደግሞ ሌላም ጥናት ላይ እንደታየው 2018 ላይ በተደረገ ተማሪዎች ላይ የዩኒቨርሲቲ ተማሪዎች ላይ በተደረገ ጥናት እንደሚያሳየው የተለያዩ ስኳር፣ ጨው የበዛበትን ስናክ ሲበሉ ቺፕስ፣ ሌሎችም ጣፋጭ ነገሮችን የሚመገቡት ሴቶች ከፍተኛ በፔሪዳቸው ጊዜ ከፍተኛ የሆነ ህመም ኤክስፒሪየንስ እንዳደረጉ ገልጿል ማለት ነው። ሌላም ደግሞ የስፓኒሽ ዩኒቨርሲቲ ተማሪዎች ላይ በተደረገ ጥናት 2018 ላይ ኮላ እና ኮካኮላ እና ሌሎች እንደዚህ ጨው የበዛባቸውን ግሪሲ የምንላቸውን ምግብ የተመገቡ ሴቶች የፔሪድ ህመማቸው ከፍተኛ እንደነበረ ጥናቱ አረጋግጧል ማለት ነው። ስለዚህ እነዚህን ምግቦች ከአመጋገባችንን በማስተካከል ልናረመው እንችላለን። ስኳር ያለባቸው ከፍተኛ ስኳር ያለባቸው ምግቦች፣ ከፍተኛ ጨው ያለባቸው ምግቦች፣ ቡና ሰውነታችን ውስጥ ኢንፍላሜሽን ስለሚፈጥሩ በእንደዚህ አይነት ጊዜ ደግሞ ህመሙን ሊያባብሱት ስለሚችሉ እንደዚህ አይነት ነገሮችን መቀነስ ይኖርብናል ማለት ነው። ስለዚህ ህመምን ለመቀነስ መፍትሄው አንደኛ ኦሜጋ 3 ፋቲ አሲድ ያለባቸውን ምግቦች መመገብ ነው። እነዚህ ምግቦች የሚገኙት በተለያየ አሳዎች ላይ በሳልመን፣ ቱና፣ ሰርዲን፣ አንቾቪስ ሌሎችም አሉ፣ እነዛ ላይ ይገኛሉ። በእጽዋት ላይ ደግሞ ተልባ፣ ቺያ ሲድ የምንላቸው ላይ ይገኛሉ። 2011 እና 2012 ላይም በተደረገ ሌላ ጥናት ላይ የአሳ ዘይትን የሚወስዱ ሴቶች በፔሪዳቸው ጊዜ በጣም ዝቅተኛ የሆነ ህመም እንደተሰማቸውም ይገልጻል፣ እንዳረዳቸው እንዳገዛቸውም ይገልጻል። ስለዚህ ኦሜጋ 3 ፋቲ አሲድ ያለባቸውን ምግቦች መመገብ በጣም ለጤናም ጠቃሚ ነው፣ ለህመሙም ደግሞ በጣም ስለሚያግዝ አስቀድመን እነዚህ ነገሮችን መመገብ አለብን። ሁለተኛው መፍትሄ ደግሞ ኢንፍላሜሽንን የሚቀንሱ ምግቦችን ማዘወተር ነው። እነዚህ ምግቦች አብዛኛው የሚገኙት የተለያዩ የእጽዋትን መሰረት ባደረጉ ምግቦች ላይ ነው። አትክልቶች፣ ፍራፍሬዎች፣ ለውዞች ላይም ይገኛሉ። ስለዚህ አመጋገባችንን እጽዋት መሰረት ባደረግን ጊዜ የፔሪድ ህመም ይቀንሳል ማለት ነው። ጥናቶችም እንደሚያመለክቱት ቬጋን የሆኑ እጽዋትን ብቻ የሚመገቡ ሰዎች ሴቶች ከስጋ ከሚበሉ
ጓደኞቻቸው በፔሪድ ጊዜ በጣም ዝቅተኛ የሆነ ህመም እንደሚሰማቸው የተለያዩ ጥናቶች ያመለክታሉ። ስለዚህ ይህንን መመገብ ህመምን ይቀንሳል። እንደ ላይፍ ስታይል ደግሞ ከያዝነው ወደፊትም ደግሞ ህመሙንም ሊያስቀርልን እንደሚችል የተለያዩ ጥናቶች ተስፋ ይሰጣሉ። ያው ለውጡ ህመሙ ባንዴው እንደምንወስዳቸው ማስታገሻዎች ህመሙን ያስቀራሉ ማለት አይደለም። ነገር ግን በተደጋጋሚ በምናደርግበት ጊዜ እንደ ላይፍ ስታይላችን እንደ ህይወት ዘይቤያችን በምናደርገው ጊዜ እየተሻሻለ ይመጣል ማለት ነው። አመጋገብን ከማስተካከል ሌላ ደግሞ እኔን ፐርሰናሊ የጠቀመኝ ነገር ደግሞ ወክ ማድረግ ነው። እናቶችም እንደሚያመለክቱት ህመሙን ይቀንሰዋል፣ ጊዜውንም በጣም ያሳጥረዋል። ሌላው ደግሞ የተለያዩ ሙዚቃዎችን መስማት፣ የምትወዱትን መዝሙር ወይንም ሌሎችንም ሙዚቃዎች ማዳመጥ ትልቅ የአእምሮ እረፍት እና ደግሞ ህመሙንም ሊቀንስ እንደሚችል ይናገራሉ። ከዛ በዘለለ ደግሞ በተለይ ደግሞ እኔ የተጠቀምኩት የተለያዩ አፖች አሉ ፔሬድን ትራክ የሚያደርጉ። ስለዚህ እነዛን ያንን ዳውንሎድ በማድረግ በነጻም አሉ ያንን ዳውንሎድ በማድረግ ለፔሬድ በሚመጣበት ጊዜ በአይምሮ እንደገና ደግሞ በፊዚክሊ እንደገና በአመጋገብ በተለያዩ ነገሮች ለመዘጋጀት በጣም ይጠቅማሉ። ፕሮግራሞችንም ለማስተካከል በጣም ያግዛሉ። ስለዚህ እሱም በጣም ትልቅ ጥቅም አለው። እነዚህ ናቸው። ስለተከታተላችሁኝ በጣም አመሰግናለሁኝ።